አሳይመንቶችን እንዴት መስራት እችላለሁ? ፎቶስ አስገብቼ መስራት እችላለሁ ወይ? ዶክመንቶችንስ አስገብቼ መስራት እችላለሁ ወይ? እንዲሁም ደግሞ ያለኝን ፒዲኤፍ ወይ ዶክመንቶች ያላቸውን አስገብታችሁ ሪቪው ማስደረግ እችላለሁ ወይ? ሰማራይዝ ማስደረግ እችላለሁ ወይ? እንዲሁም ደግሞ ኢንትራንስ ተፈታኝ ተማሪዎች እንዴት አድርጋችሁ ጥያቄ ለእናንተ እንዲሰጣችሁና ያላችሁን ቻፕተሮች ዩኒቶችን ደግሞ ሰማራይዝ እንዲያደርግላችሁ እንዴት ማድረግ እንደምትችሉ እነዚህን ጥያቄ በሙሉ በዚህ አፕሊኬሽን የምመልስላችሁ ይሆናል። በተለይ ከቻትጂፒቲ ጋር ኮምፔር በምታደርጉበት ጊዜ ቻትጂፒቲ ኢሜጅ ይወስድና ከዛ በኋላ ደግሞ ከቆየ በኋላ ሊሚቴሽን ይሰጣችኋል ወይም ደግሞ ሊሚት ያደርጋችኋል ማለት ነው። እሱም ደግሞ በአማርኛ በደንብ ፐርፌክት አይደለም ቻትጂፒቲ ማለት ነው። ይሄኛው ዲፕሲክ አፕሊኬሽን ግን በጣም ገራሚ የአማርኛ ተናጋሪ ያህል የሚመስል አይነት ዘይ የሚጠቀም አይነት አፕሊኬሽን አርቲፊሻል ኢንተለጀንስ ነው ማለት ነው። ስለዚህ ዛሬ ይህንን አፕሊኬሽን በደንብ አድርጌ ሪቪው አድርግላችኋለሁ። በማንኛውም መንገድ ተጠቅማችሁ ነገሮችን መስራት ትችላላችሁ። ለዩቲዩብ ኦቶሜሽን ሊሆን ይችላል፣ ለዩቲዩብ ስክሪፕታችሁ ሊሆን ይችላል፣ እንዲሁም ደግሞ ለተለያዩ ኮዶች ማዘጋጀት ማለት ነው። ለሱም ሊሆን ይችላል፣ ለአይዲያችሁ ሊሆን ይችላል። ለተለያዩ ነገሮች በጣም የሚጠቅም አፕሊኬሽን ስለሆነ ይህንን አፕሊኬሽን ሙሉ ለሙሉ ሪቪው የማደርግላችሁ ይሆናል ማለት ነው። ስለዚህ አብራችሁን ቆዩ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ በየጊዜው ለእናንተ የሚጠቅሙ ነገሮችን ይዤላችሁ እመጣለሁ ማለት ነው። ስለዚህ ሰብስክራይብ አድርጋችሁ እንዲሁም ደግሞ ይህንን ቪዲዮ ላይክ አድርጉት። ሰብስክራይብ ካደረጋችሁ በኋላ ደግሞ የደወል በተኗን መክፈት እንዳይረሳ። እኔ በየጊዜው ቪዲዮ ስለቅ ጊዜ ለእናንተ በቶሎ ይደርስላችኋል ማለት ነው። ስለዚህ በጣም ወዳችኋለሁ። በቀጥታ ወደ ሪቪዎች እንሄዳለን። እስክሪን ሪከርድ እያደረኩ የማሳያችሁ ይሆናል ማለት ነው። ስለዚህ አብራችሁን ቆዩ። ሌትስ ጌት ስታርትድ። በመጀመሪያ ደረጃ የምናደርገው እንግዲህ አፕሊኬሽኑን ለማውረድ ፕሌይ ስቶር እንጠቀማለን። በቀጥታ ወደ ፕሌይ ስቶር ግቡ። ፕሌይ ስቶር እንገባለን። ከዛ በኋላ በመቀጠል ምንድነው የምታደርጉት? እዚህ ሰርች ባር ላይ ነክታችሁ ዲፕሲክ ያው በቃ እንደዚህ ብላችሁ ሰርች ወዝሽ ጋር እኔ ሰርች አድርጌው ስለነበረ ዲፕሲክ AI፣ ዲፕሲክ አፕ፣ ዲፕሲክ ለብቻም እንደዚህ V3 አሉ ማለት ነው። እኛ ግን የምንፈልገው ዲፕሲክ አፕሊኬሽኑን ስለሆነ እንፈልጋለን። አሁን እንግዲህ ወደ ኢንተርፌሱ ስንገባ ጊዜ አፕሊኬሽናችንን አመጥቶልናል ማለት ነው። ስለዚህ ዲፕሲክ አፕሊኬሽን እንግዲህ እቺ ነች ማለት ነው። ዲፕሲክ አፕሊኬሽን እቺ ነች የምትመለከቷት እቺን ማነሽ ማለት ነው። ስለዚህ ሁላችሁ ይሄንን አፕሊኬሽን ማለት ነው ሎጎ በዚህ አይነት ተመሳሳይ መሆን ይኖርበታል ማለት ነው። ስለዚህ ይሄኛውን አፕሊኬሽን አሁን ዳውንሎድ ታደርጉታላችሁ ወይም ደግሞ ኢንስቶል ታደርጉታላችሁ ማለት ነው። እኔ በመጀመሪያ ምን አድርጌዋለሁ? ኢንስቶል አድርጌዋለሁ። ስለዚህ አሁን ኦፕን ነው የሚለኝ ማለት ነው። እናንተ ኢንስቶል አድርጉት። ከዛ በኋላ እኔ ኦፕን እለዋለሁ ማለት ነው። በቀጥታ ኦፕን ብዬዋለሁ። ስለዚህ እዚህ ጋር አንድ ነገር ላስረዳችሁ። በመጀመሪያ ደረጃ አግሪ ኤንድ ዲስአግሪ ወይም ደግሞ ይሄንን አፕሊኬሽን ለመጠቀም በእኛ ጋይድላይንስ ትተዳደራላችሁ ወይ ብሎ ይጠይቃችኋል። አዎ አግሪ በሉት። ከዛም በመቀጠል ደግሞ ጉግል አካውንት ያስመርጣችኋል። በጉግላችሁ ሳይን አፕ አድርጉ ማለት ነው። ከዛ በኋላ ወደዚህ ኢንተርፌስ በቀጥታ ትመጣላችሁ ማለት ነው። አሁን ምንድነው የምናደርገው? ይሄንን ኢንተርፌስ በደንብ አድርጋችሁ መጠቀም መቻል አለባችሁ ማለት ነው። ስለዚህ አሁን እሱን በትክክለኛው የማሳያችሁ ይሆናል። አብራችሁን ቆዩ። ፕላስ ምልክቷ ደግሞ እዚህ ጋር ሰርች ማድረግ ትችላላችሁ ነው። እዚህ ጋር ሰርች ማድረግ ትችላላችሁ። እንዲሁም ደግሞ እዚህ ጋር ቻት ማድረግ ትችላላችሁ ማለትም ያላችሁ ነገር መጠቀም ትችላላችሁ ነው። አሁን ፕላስ ምልክቷን ሳይን እንነካለን። ከዛ በኋላ ደግሞ ምንድነው እዛኛው ከታ ፎቶ ማንሳት ይችላል። እዛኛው ፎቶ ማንሳት ይችላል። እሱም ደግሞ እንደምትመለከቱት እነዚህ ሶስት ኦፕሽኖቹ ማለት ነው። ሶስት ኦፕሽኖቹ በጣም ትላልቅ ጥቅሞች አሉት ማለት ነው። እነዚህ ሶስቱ በጣም ትላልቅ ጥቅሞች አሉት ማለት ነው። እዚህ ጋር ፎቶ ስካን ማድረግ ትችላላችሁ። እንዲሁም ደግሞ ኢሜጅ በፊት ያነሳችሁትን ምን ማድረግ ትችላላችሁ? ማስገባት ትችላላችሁ። እንዲሁም ደግሞ ዶክመንታችሁን ማስገባት ትችላላችሁ ወይም ፒዲኤፍ ማለት ነው ያላችሁ። ስለዚህ ለምሳሌ እዚህ ጋር ፎቶ ስካን የምትለው ቦታ ስትነኩ ዩዚንግ ቱ አፕ ትሉታላችሁ። ምንድነው ለምሳሌ የተለያዩ ነገሮች እየሰራችሁ ሪሰርች እየሰራችሁ ወይ አሳይመንት እየሰራችሁ ሊሆን ይችላል። ቀጥታ ምን ያደርጋል? ሺት ከያዛችሁ ስካን ያደርጋል።
ይሄ በጣም ገራሚ ፊቸር ነው ማለት ነው። እዛኔ ኦንላይን መስራት ይችላል። ሌላኛው ደግሞ ኢሜጆችን አፕሎድ ማድረግ ነው። እዚች ጋር ኢሜጅ ስትነኳት ጊዜ በቀጥታ ምን ያደርጋችኋል? የሆነ ጥያቄ ትሰጡታላችሁ። ከዛ በኋላ ምን ያደርጋችኋል? ያስገባችኋል። ያንን ኢሜጅ የምትፈልጉትን ኢሜጅ ታስገቡበታላችሁ። ከዛ ድብን አድርጎ ሰርቶ ይሰጣችኋል ማለት ነው። በጣም ገራሚ ፊቸር አፕ ነው ማለት ነው በተሻለ ደረጃ። ከዛ በኋላ ደግሞ በሶስተኛ ደረጃ ዶክመንት ነው። ዶክመንት እንግዲህ ያው ፒዲኤፍ ይመስላል። እንዲሁም ደግሞ ከዛ ብላችሁ